mata. አስገርመኝ ጌታ ምነው ሌላ ነገር ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደ በህልውና ውስጥ እንደም ተፈት ሰማት ብሎ ማደ Na dagma bay wate mulayim bemenfes lihid wada sama lihid wada sama and abalam safa ndama jamra na dagma bay wate ናደክ መበይ ወጭ ሙላይን በመንፈስ ለሂድ ወደ ሰማይ ለሂድ ወደ ሰማይ በተጠጋውት ቁጥር ህይወቴ የራሰ እየረሰረሰ ህልውናውን ወደድኩ ከሁሉ የበለጠ መገኘቱን ናፈኩ ከሁሉ የበለጠ ኢየሱሴን ወደድኩ ከሁሉ የበለጠ ኢየሱሴን ናፈኩ ከሁሉ የበለጠ እንደባላም ሳቀ ናደግመበይወቴ ሙላይም በመንፈስ ለሂድ ወደ ሰማይ ለሂድ ወደ ሰማይ እንደባላም ሳቀ እንደመጀመሪያ ናደግመበይወቴ ሙላይም በመንፈስ ለሂድ ወደ ሰማይ ለሂድ ወደ ሰማይ ቢቀዳ ቢቀዳ እንደማያልቅ እንደ መልካም ምንጭ ነህ ምን ብዬ ልግለጽ የኔ ጌታ ምን ብዬ ልናገር እጅጉን ድንቅ ነህ ምን ብዬ ልግለጽ ምን ብዬ ልናገር እጅጉን ድንቅ ነህ ዋላ የውሃ ምንጩን
አንተ ተማች አንተን ፈለገች ልብ ያንተን ተማች አንተን ፈለገች ማለዳ ተነስታ ኢየሱስ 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 ማለዳ ተነስታ ኢየሱስ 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 አለች ተተማች አንተን ፈለገች ማለዳ ተነስተ ኢየሱስ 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 ማለዳ ተነስተ